የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። ዲያስፖራዎችና ኢትዮጵያ ወዳጆች ወደ አገር ቤት የተደረገላቸውን ጥሪ ተከትሎ የተዘጋጀው ሜዲን ኢትዮጵያ ግሬት ሆም ካሚንግ በሚል መሪ ሐሳብ ኤግዚቢሽንና ባዛር ተከፍቷል። በአዲስ አበባ ወዳጅነት አደባባይ በነበረው የመክፈቻ ስነ ስርዓት የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ፣ ኢንዱስትሪ ሚኒስትሩ መላኩ አለበል፣ የዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ እንዲሁም የቱሪዝም ሚኒስትሩ አምባሳደር ናንሲ ጫሊ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ዎችም ተሳትፈውበታል። በኤግዚቢሽኑ አምራች ኢንዱስትሪዎችና የቱሪስት አገልግሎት ሰጪዎች ምርትና አገልግሎታቸውን በማስተዋወቅም ግብይት የሚፈጽሙበት ይሆናል ተብሎ ይጠበቃል። በመርሃ ግብሩ ወደ አገር ቤት የገቡ ዳያስፖራዎችና የኢትዮጵያ ወዳጆች እንዲሁም ሌሎች ተገኝተው የአገር ውስጥ ምርቶችን የሚያበረታቱ ይሆናል። የባህልና ስፖርት ሚኒስቴርም የሚያቀርባቸው የባህል ምርቶች ትውውቅ ይደረግበታል። የኢትዮጵያ ዜና አገልግሎት እንደዘገበው ኤግዚቢሽን፣ ባዛርና የሙዚቃ ኮንሰርቱ ለተከታታይ 5 ቀናት የሚካሄድ ይሆናል። በበጀት ዓመቱ ባለፉት ጥቂት ወራት በተለያዩ ዘርፎች የተመዘገበው የወጪ ንግድ አፈጻጸም በተቀመጠው እቅድ መሰረት መከናወኑን የሚኒስቴር መስሪያ ቤቶች የመቶ ቀናት እቅድ አፈጻጸም በተገመገመበት ወቅት ተገልጿል። የሀገሪቱ ወቅታዊ ሁኔታ በዘርፉ ላይ የሚያሳድረውን ተጽዕኖም ለመቀነስ የሚያስችሉ አቅጣጫዎች ተቀምጠዋል። ጥበቡ ይርዳው ተጨማሪ አለው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በጉባ በተካሄደው የመቶ ቀናት አፈጻጸም ግምገማ ሚኒስቴር መስሪያ ቤቶች በጥልቀት ተፈትሸዋል። በተለይም የውጪ ንግድና ኢንቨስትመንት አፈጻጸም በእቅዱ መሰረት እየሄደ እንደሚገኝ ተገልጿል። ከኢኮኖሚ አኳያ ለምሳሌ ኤክስፖርትን፣ የውጪ ንግድ ገቢን ስንመለከት፣ የኢንቨስትመንት ፍሰትን ስንመለከት አፈጻጸሙ ኦልሞስት በታቀደው መሰረት እየሄደ ያለ ነው። የንግድና ቀጠናዊ ትስስር ሚኒስቴር በውጪ ንግድ በኩል ካለፈው ዓመት የተሻለ አፈጻጸም አስመዝግቧል ተብሏል። አጠቃላይ የውጪ ንግዳችንን በሚመለከት መጠንም ከገቢም አንጻር የተሻለ አፈጻጸም ከአምላም ተመሳሳይ ጊዜ ጋር ስናስተያይስ የተሻለ አፈጻጸም የተገኘበት ነው። በሌላ በኩል የማዕድን ሚኒስቴር ግብአቶችን በሀገር ውስጥ በማምረትና ወደ ውጭ የሚላኩ ማዕድናትን መጠን በማሳደግ ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር አበረታች ውጤት ማስመዝገቡ ተጠቅሷል። የሀገራዊ ምርታችን በማሳደግ ዙሪያ ከውጭ የምናስገባቸው ሸቀጦች አሉ። እንደ ብረት፣ ከሰል፣ ሌሎች ነገሮች አሉ። እሱን በሀገር ደረጃ ለማምረት የተደረጉ ስራዎች ተገምግመዋል። በሁለተኛ ደረጃ ወደ ውጭ የምልካቸው ደግሞ ሸቀጦች አሉ። በተለይ ወርቅና ከወርቅ ተዛማች የሆኑ የከበሩ ድንጋዮች አሉ። እነዚህ ከጨው ቤተሰብ የጨው ሳልት ፋሚል የምንላቸው ወደ ውጭ የምልካቸው አሉ። ስለዚህ ይሄኛውን በስፋትና በጥራት ደግሞ እነሱ ወደ ውጭ የመላክ ነው። በዚህ መካከል ነው እንግዲህ የታየው። በተለይ አሁን ሀገራዊ ሁኔታዎችን ስናይ ባሉን አስቸጋሪ ሁኔታዎች ሆነን የሰራናቸው ስራዎች በጣም የተሻሉ መሆናቸው ታይቷል። በግምገማው በእነዚህ ዘርፎች በመጪዎቹ ወራት የበለጠ ስኬት እንዲመዘገብ የሚያስችሉ አቅጣጫዎች መቀመጣቸው ተጠቅሷል። ከጥራጥሬ ጋር በተያያዘ አሁንም የዓለም ገበያ ዋጋ በተከታታይ እየወረደ ያለበት ሁኔታ አለ። በተለይ ከቦለቄ ምርት ጋር በተያያዘ ይህንን በተለያዩ የቅመማ ቅመምና እንደዚሁም ደግሞ በዓለም ገበያ ከፍ ያለ ዋጋ ያላቸው የጥራጥሬ ምርቶች አሉ። እንማሾ ያሉትን እነሱን ወደ ዘመናዊ የግብይት ስርዓት ተጨማሪ 10 ምርቶችን ወደ ዘመናዊ የግብይት ስርዓት አስገብተናል። ይሄ በተከታታይ በተለይ አሁን የመኸር ወቅት ከመሆኑ ጋር ተያይዞ በተከታታይ በስፋት ወደ ውጭ በሚወጣበት ጊዜ ቀጣይ ገቢያችንን የውጭ ገቢያችንን ያሻሽላል የሚል አቅጣጫ ይዘን እየሰራን ነው። ማዕድን ገና እየተነቃቃ በተለይም ደግሞ መንግስት መሆን ትኩረት ካደረገባቸው ዘርፎች አንዱ ስለሆነ ሀገራዊ ምርቱን በማሳደግ ዙሪያ ሀገራዊ ምርትን አሳድገን ደግሞ ራሳችን በመቻል ወደ ውጭ በምንልክበት ሁኔታ ላይ ሰፋፊ ስራዎች መሰራት እንዳለባቸው የሀገራችን የማዕድን ዘርፍ ሙሉ በሙሉ አውቀን እነዛን ደግሞ የኢንቨስትመንት ካታሎግ ተሰርተው የግል ክፍለ ኢኮኖሚ በሚሳተፍበት ሁኔታ ላይ ደግሞ በርትተን እንዲሰራ አቅጣጫም ተቀምጧል። የሀገሪቱ ኢኮኖሚ የተፈጠሩትን ተደራራቢ ችግሮች ተቋቁሞ በጥንካሬ መዝለቅ እንደሚችል ግምገማው ማሳየቱም ተመላክቷል። የኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣት የኢትዮጵያን የባህል አልባሳት ለተቀረው ዓለም በማስተዋወቅ መልካም አጋጣሚ እንደሚፈጥር በአዲስ አበባ በዘርፉ የተሰማሩ ነጋዴዎችና ሸማቾች ተናግረዋል። የባህል አልባሳቱን በአዳዲስ ዲዛይን ማዘጋጀታቸውን ደግሞ የባህል አልባሳት ነጋዴዎች ተናግረዋል። ሂሩት አልታሰብ። የእናት ሀገራቸውን ጥሪ አክብረው ወደ ሀገራቸው እየገቡ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን በሀገራዊ የእንግዳ አቀባበል ባህል ለመቀበል
ሁሉም በተሰማራበት ዝግጅቱን አጠናቋል። ከነዚህ መካከል ደግሞ ድርና ማጉናዋደው ጥበብ ሸምነው የኢትዮጵያ መገለጫ የሆኑ የባህል አልባሳትን የሚሰሩ ባለሙያዎች ይገኙበታል። ኢቲቪ በአዲስ አበባ ሽሮ ሜዳ የባህል አልባሳት ገበያ ተገኝቶ ነጋዴዎች ወደ ሀገር ቤት እየመጡ ያሉትን ኢትዮጵያውያንና ትውልደ ኢትዮጵያውያኑን ለመቀበል እያደረጉ ያሉትን ዝግጅት ጠይቋል። ለልጆች፣ ለሴቶች፣ ለወንዶች ልብሶች አሉ። እና ዲያስፖራዎች ቢመጡም የተለያዩ ልብሶች አሉ። ብቻ እዚህ መጥቶ የሚያጡት ነገር ምንም ነገር የለም። ብዙ ነገሮች አሉ። ከህፃን ጀምሮ እስከ አዋቂ ድረስ ወንዱም ቶ ካምቢያ አላጅረን በሁሉም ዓለማት ያሉ የኢትዮጵያ ልጆች ስለሚመጡ ዝግጅት አድርገናል። የብሔር ብሔረሰቦች ልብሶችም አሉን። መተው እንዲጎበኙን፣ ገዝተው እንዲሄዱና ይህንን ባህል እንዲያስተዋውቁም ጥሬን አቀርባለሁ። በሽሮ ሜዳ የባህል አልባሳት ገበያ ያለው ድባብ ከወትሮው የተለየና ደማቅ መሆኑን በስፍራው ያገኘናቸው ሸማቾች ነግረውናል። በጣም ደስ ይላል። ቆንጆ ነው ዝግጅቱ። ያሉት ባህላዊ ልብሶች፣ አዳዲስ ዲዛይኖች፣ እንደገና በባንዲራ ያሸበረቁ ልብሶች፣ ሰውም የሚገዛው ያለው ነገር በጣም ደስ እና የተለየ ነው። ግን እንደምታዩ አገሪቱም መንገዱም ሁሉም ነገር በባንዲራ እንደምታዩ እዚህ የሚሸጠው ያው በባንዲራ ያሸበረቀ ነው። በጣም ደስ ይላል። ለሀገራችን ጥሩ ሴት ነው ብዬ አስባለሁ። ኢትዮጵያውያንና ትውልደ ኢትዮጵያውያኑ የባህል አልባሳቱን ገዝተው ወደሚኖሩባቸው ሀገራት ሲመለሱ የኢትዮጵያን ባህል ለማስተዋወቅ መልካም አጋጣሚ ይፈጥራል ተብሏል። ቢከኛ የሮማተና ራኮጉዳቶ የሀገሪቱ ኢኮኖሚ በቀዘቀዘበት በዚህ ወቅት ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ሀገሪቱ የውጭ ምንዛሬን እንድታገኝ ያደርጋሉ። ከዚህ ባለፈ ደግሞ የባህል አልባሳትን ገዝተው ወደሚኖሩበት ሀገር ሲመለሱ ባህላችን ያስተዋውቃሉ። ኢትዮጵያ የዚህ ሁሉ ውጤት እንደሆነች ለዓለም አደባባይ ማሳየት ይቻላል። በሚሄዱበት ቦታ፣ በሚጠሩበት ቦታ፣ በየትኛውም ስፍራ ላይ የፈረንጆቹን ልብስ ከመልበስ ይልቅ ይሄንን ልብስ ለብሰው ቢታዩ ሞር ኢትዮጵያን ለማስተዋወቅ እድሉ የሰፋ ነው ብዬ ስለማስብ ወደዚህ ስፍራ ይምጡና ይዩት። እርግጠኛ ነኝ ይደሰታሉ። እነሱ መልበሳቸው ብቻ ሳይሆን ይዘውትም ነው የሚሄዱት። እዛ ይዘው በሚሄዱበት ሰዓት ላይ ለእነሱም ኩራት ነው፣ ለእኛም ኩራት ነው። ወደ ሀገር ቤት እየመጡ የሚገኙ ኢትዮጵያውያንንና ትውልደ ኢትዮጵያውያኑን ለመቀበል ከሚደረገው ዝግጅት ጎን ለጎን ለበዓልም የባህል አልባሳት፣ ጫማዎችና ጌጣጌጦች በበቂ አቅርቦትና በተመጣጣኝ ዋጋ ማዘጋጀታቸውን ነጋዴዎቹ ገልጸዋል። የቻይናና አፍሪካ የሁለትዮሽ ግንኙነት የሁለቱንም ሀገሮች ምጣኔ ሀብታዊ ተጠቃሚነት እያረጋገጠ እንደሚገኝ ተጠቆመ። ከ10 ሺህ በላይ የቻይና ኩባንያዎች በአፍሪካ መሰረተ ልማትን ለማስፋፋት እየሰሩ ሲሆን ሀገሪቱም ወሳኝ የፋብሪካ ግብዓቶችን ከአፍሪካ እያገኘች መሆኗ ተገልጿል። ቅድስት ማሙ ተጨማሪ አላት። ከትላልቅ አውራ ጎዳናዎች ግንባታ አንስቶ በማዕድን ልማትና የሞባይል ስልኮች ምርት ድረስ ቻይናና አፍሪካ የምጣኔ ሀብት ወዳጅነታቸውን ያጠናከሩባቸው መስኮች ናቸው። ቻይና ለሀገሪቱ ትልቋ የንግድ አጋር ስትሆን በፈረንጆቹ 2020 ብቻ የንግድ ልውውጡ 190 ቢሊዮን ዶላር ደርሷል። የቻይና የውጭ ጉዳይ ሚኒስትር እንደሚሉት ሀገራቸው አዋጭ የሆነ ግንኙነትን ለማጠናከር ቁርጠኛ ናት። ከጋራ ጥቅሞቻችን ጋር በመሆን የላቀውን ጥቅም የማስከበር መርህን መከተላችንን እንቀጥላለን። ከሌሎች ታዳጊ ሀገራት ጋር ስትራቴጂካዊና ቅንጅታዊ አሰራርን እንቀጥላለን። ንግድና ኢንቨስትመንትን እናሳድጋለን። እንዲሁም ተግባራዊ ትብብርን እናሰፋለን። ቻይና በአፍሪካ በቀጥታ ያፈሰሰችው መዋለ ንዋይ በፈረንጆቹ 2020 3 ቢሊዮን ዶላር ሲሆን ወደ 10 ሺህ የሚጠጉ የቻይና ድርጅቶችና የኮንስትራክሽን ኩባንያዎች በአፍሪካ ይገኛሉ። ኩባንያዎቹ ልማት ላይ መዋለ ንዋያቸውን ማፍሰሳቸው ቻይና ከአፍሪካ የተፈጥሮ ሀብቶች እንድታገኝ ያግዟታል። ቻይና በአንጎላና ሊቢያ የነዳጅ ዘይት፣ ለኤሌክትሮኒክስ መሳሪያ የሚውሉ ኮባልትና መዳብን ከዲሞክራቲክ ኮንጎ እንዲሁም ሌሎች ግብዓቶችን ከአህጉሪቱ ታገኛለች። ቻይና የምታካሄደው ኢንቨስትመንት ተጠቃሚውን መሰረት ያደረገ ነው። ለምሳሌ የቻይና አምራቾች 50% የስማርት ስልክ ገበያ በአፍሪካ እንደሚያገኙ እርግጠኞች ናቸው። የቻይና የውጭ ጉዳይ ሚኒስትር መሰል ተጨማሪ ስምምነቶችን እንደሚያካሂዱ ይጠበቃል። ዘገባው የቲያርቲ ወርልድ ነው።
በአውሮፓ ህብረት አባል ሀገራት የዋጋ ግሽበት በከፍተኛ ፍጥነት እየጨመረ መሆኑ ተዘገበ። አዲስ በወጣ የዋጋ ግሽበት ተቋሚ መረጃ በዩሮ ዞን በታህሳስ ወር ላይ በ5% ምጣኔ መጨመሩን አመልክቷል። ያዝ የምጣኔ ሀብት ባለሙያዎች ቀደም ሲል ከገመቱት በላይ መጨመሩን ያመለክታል። ለዋጋ ግሽበት መጨመር ዋነኛ ምክንያት ሸማቹ ለነዳጅ የሚያወጣው ወጪ በአመቱ ውስጥ በ20% መጨመሩ እንደ አንድ ምክንያት ተጠቅሷል። የነዳጅ ዋጋ በተለይም የተፈጥሮ ጋዝ ዋጋ የህብረቱን አባል ሀገራት ብቻ ሳይሆን አሁንም በዓለም ላይ ፈተና መሆኑን የተጠቆመው። የምግብ ያገልግሎትና የውጭ ሸቀጦች ዋጋ የአውሮፓ ማዕከላዊ ባንክ ቀድሞ ከገመተው የ2% ጭማሪ በላይ ዋጋቸው በመጨመሩ የግሽበት እድገቱ እንዲፋጠን አድርጎታል። ከዚህ ውጭ በኮቪድ ወረርሽኝ ምክንያት ዜጎች የቆጠቡትን ገንዘብ ማውጣት መጀመራቸው ለግሽበቱ ሌላኛው ምክንያት ነው ተብሏል። የዩሮ ቀጠና እንደ አውሮፓውያን አቆጣጠር በ2023 ድረስ የዋጋ ግሽበት ፈተና ሆኖ እንደሚቀጥል ነው ቲአርቲ በዘገባው ያመለክተው። ተመልካቾች ለምሽት የነበሩን የቢዝነስ